ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና ላይክ ለማድረግ ጥብቅ ቤተሰባችን ለመሆን ሰብስክራይብ ምትሏን በተለመጫን ጊዜው አሁን ነው። ተመልካቾቻችን ከረፍት ተመልሰናል። እንግዲህ በውይይታችን ብዙ ነገሮችን ያውቃችሁ የተማራችሁ እንደሆነ ተስፋ አደርጋለሁ። በዚህ መሃል ስልኮች እየተደወሉ ነው። ስለ ተደወሉ ስልኮች ሁሉ እናመሰግናለን። ለሁሉም መልስ መስጠት ስለማንችል እንግዲህ አብዛኞቻችሁ ስልካችሁ ተያዘ የምትሉ ሰዎች በተቻለ መጠን በአጭር የጽሑፍ መልእክት ብትጽፉልን መልእክታችሁ ይደርሰናል። ያንን ተንተርሰን እንግዲህ ማስተካከል ያለብን ወይም ማድረግ ያለብን ነገር እናደርጋለን። በተረፈ ዝግጅቶቻችን አመለጣን የምትሉ ሰዎች በስክሪን ላይ በምትመለከቱት የፌስቡክ አድራሻ በመግባት ላይክ አድርጋችሁ ያመለጣችሁን ቪዲዮ ይሄንንም ጨምሮ መከታተል ትችላላችሁ። ወይዘሮ አርጋሽ አሁን የኢትዮጵያ ሁኔታ ተቀይሯል። ኢህአዴግ አለ ወይስ የለም? ኢህአዴግ አለ ነው የተባለ ያለው። ኢህአዴግ የወጣ ኃይል ነው እንትን ያለው። ግን ያስባል ደረጃ ሲያዩት ድሮ የሚያውቁት ኢህአዴግ አሁን እንግዲህ ኢትዮጵያ ህዝብ አይቶት የማያውቀውን ብዙ ነጻነት እየተለማመደ ነው ያለው። እኔና እርሶንም ይኸው በነጻነት ቁጭ ብለን የምንነጋገረው ይሄ መብት ተሰጥቶን ነው። እና ከዚህ በፊት የነበረው ኢህአዴግ አስተሳሰብ ሰዎቹ ሳይቀየሩ ፓርቲው ሳይቀየር ሌላ አዲስ ነጻነት መጥቷልና ይህን እንዴት ይገመግሙታል? እንግዲህ ኢህአዴግ እንደ ድርጅት እነሱ ራሳቸውም አራት ድርጅቶች እንዳሉ ነው ሆኖ ፖዝ የሚያደርጉት። ግን ከዛ ድርጅት የወጡ የተወሰኑ ግቡግ ምን ልበላቸው አባሎች አሁን ሁኔታውን እየመሩ ናቸው። ግን የወጡ መውጣታቸው ምንም የሚታይ ነገር የለም። ኢህአዴግም አለ ነው የሚባለው፣ አራቱም ፓርቲዎች አሉ ነው የሚባለው። ከኢህአዴግ ውስጥ ነው ያለው ግን የድሮ አመራሮች የሉም። ስለዚህ አዲስ አመራር ተፈጥሯል። አዲስ አመራሩ እንግዲህ የተወሰነ ክፍት ያደረገው ነገር አለ ማለት ነፃ ያደረገው ልቅ እንዲሆን ያደረገው ነገር አለ። ይህንን በማድረጉም ብዙ ድርጅቶች ከውጭም ገብተዋል። እዚህም መነጋገር ከነበረው የተሻለ በነጻነት ወረገ መነጋገር ተጀምሯል። ይሄ ግን እኔ እንደሚገባኝ ይሄ ጥሩ ነው፣ እንትኑ ስቴፑ ጥሩ ነው ማለት ይቻላል። ግን የኢትዮጵያ ሕዝብ ጥያቄ ይሄ ብቻ ነበረ ወይ ነው። አሁን የነበሩትን አመራሮች አውድቆ አሁን ያሉትን አመራሮች እንዲመጡ ያደረገው የሕዝቡ ጥያቄና እንቅስቃሴ ይሄ ብቻ ነበር ወይ የሚል ነገር አለኝ። ይሄ ብቻ አይደለም። መጀመሪያ ነገር ኢህአዴግ ራሱ በሌጂትመሲ የለውም ተብሎ ሲጠየቅ የነበረ ድርጅት ነው። ሌጂትመሲ ኢንሴንስ ምን ማለት ነው? ምርጫ፣ በነፃና ግልጽ ምርጫ ስልጣን የያዘ ኃይል አይደለም። ተወዳዳሪዎች ነበሩ፣ ምርጫ ነበረ። ግን ምርጫው ነፃ ግልጽ አልነበረም፣ ዴሞክራሲያዊ አልነበረም። ያኔ እንኳን በዛ ኢንቫይሮንመንት እንኳን ያሸነፉ ማለት ድምጽ ያገኙ ኃይሎች እንኳን ድምጻቸው በትክክል እንዳይቆጠር የሚደረግበት የነበረ ጊዜ ነው። ስለዚህ ፖለቲካሊ ሌጂትመት አይደለም ባይነኝ እኔ ኢህአዴግ አሁን ጠቅልሎ ስልጣኑን የያዘው። ስለዚህ ይሄ ጥያቄ ገና አልተመለሰም፣ ለወደፊቱ መመለስ ያለበት ጥያቄ ነው ምለው። ከዚህ በኋላ ደግሞ ይሄ ብቻ ሳይሆን አሁን ሀሳቦች በየአቅጣጫው የተለያዩ ሀሳቦች እየመጡ ናቸው። ኤክስትሪም የሆነ ሀሳቦች ናቸው ዶሚነት እያደረጉ ያሉት እና ይሄ ኤክስትሪም የሆነ ሀሳብ ፓርቲዎችም ብዙ ናቸው ገብተዋል። እዚህ የነበሩም አሉ። እነዚህ ሁሉ አንድ ላይ አልመጡም። አንድ ላይ ማለት በሀሳብ ተገናኝተው ወይ አውት ለኢትዮጵያ እንደ ሀገር እንድትቀጥል ሰላምም ሁና እንድትሄድ እንዴት ነው ምንድን ነው ማድረግ ያለብን የሚል እንትን አልተፈጠረም እስካሁን ድረስ። እኔ እርጀንት ነው ብለው የምለው ይሄ ነገር ከሌላው ነገር እርጀንሲ የሚጠይቅ
አሁን በዛምበዚህም ያለው እንትን የህዝቦች መፈናቀልና ትንኮሳ ማቆም የሚቻለው እነዚህ ከደጅም ከውስጥም የገቡት ኃይሎች ተሰባስበው እንዴት ነው ማድረግ ያለብን? አገራችንን እንደ አገር ለማስቆየት እንዴት ማድረግ ያለብን የሚለው ጥያቄ መመለስ። እነዚህ ብቻ ሳይሆኑ ያገባኛል የሚሉ ምሁሮችም አሉ፣ ተመራማሪዎችም አሉ፣ ወይ አውት ማሳየት የሚችሉ እና እነዚህ ኃይሎች ገና ድዌል ማድረግ አልጀመሩም። አብሮ መነጋገር፣ አብሮ መድረክ መፍጠር፣ አብሮ ዲዛይን ማድረግ የኢትዮጵያን የወደፊት እጣ ፈንታ የሚወስን አቅጣጫ ለማስቀመጥ አብሮም ቁጭ ማለት እንኳን ሙሉ ለሙሉ ተጀምሯል የሚል እምነት የለኝም። ይሄ ደግሞ እኔ በእኔ አመለካከት እርጀንት ነው የምለው። ኦብቪስሊ እንትን ሰዎች እየተመደቡ ነው ማለት ባለስልጣኖች የተማሩ የሚችሉ ናቸው ተብለው እየተመደቡ ነው። እንትንም ተወሰኑ ህጎችም ሪቫይዝድ እየሆኑ ነው። ይሄ በማድረግ ብቻ ነገር አይፈታም። ይሄ እንዳለ ሆኖ ዋናውና እርጀንቱ ግን የች አገር የት ወዴት እየሄደች ነው፣ እንዴት ነው ማረጋጋት የሚቻለው የሚለው ነገር ትልቅ ጥያቄ ሆኖ የሀገሪቱ ትልቅ ስራ መሆን አለበት። ስለዚህ ያንን መጀመር አለብን ጊዜ ሳንሰጥ የሚል እንትን አለን። አሁን ባለው ሁኔታ ሲመለከቱት እንግዲህ በጣም ቁልፍ የደህንነትም የምንም ቁልፍ ጉዳይ ሆኖ እየታየ ያለው የኢህአዴግና የህወሓት ግንኙነት ነው የሚል እምነት አለው ህዝቡ። ምክንያቱም ህወሓት ለምሳሌ ያራምድ የነበረው ፖለቲካ የዘር ፖለቲካ ነው። ለምሳሌ አሁን ከዛ ከለውጡ በፊት የኢትዮጵያ ክልሎች ዝም ብለው በመልካም ምድራዊ ሁኔታ ነበር ተከፋፍለው የነበረው። ከዛ በኋላ ግን ሁሉም ወደ ጎሳው ወደ ክልሉ እየተባለ ይሄ አይነት ችግር ኢትዮጵያ ውስጥ ነበረ እና በተለይ ህወሓት ግንባር ቀደም በመሆኑ የተነሳ በትግራይ ልጆች ላይ ከፍተኛ ጥላቻ እንዲፈጠር ሆን ብሎ ሰርቷል የሚሉ ሰዎች አሉ እና ይህንን እንዴት ያዩታል? የትግራይ ጥላቻ በሆን ብሎ ሰርቷል የሚባለው እንደ መንግስት ነው መታየት ያለበት። መንግስት ነበረ ህወሓት ኢህአዴግ ማለት ነው። ኢህአዴግ ላለፉት 27 ዓመት ወይ ደግሞ እኔ የባሰ ያልኩት ደግሞ ካለፉት ከ93 ጀምሮ ያለው ጊዜ ህዝብን የሚያማርር ስራ ሲሰራ ነው የከረመው። በፍትህም፣ በህግ የበላይነትም፣ በምርጫም፣ በኢኮኖሚውም ሁለት ዲጂት አደገ ይባላል እንጂ መሬት ላይ ጠብ ሲል አልተገኘም፣ አልታየም። በመስኖ ሰራን ይባላል እንጂ መስኖ የለም። እና በኢኮኖሚውም፣ በፖለቲካውም፣ በህግ ልዕልናም፣ በፍትህም ብዙ ችግሮች እየፈጠረ የመጣ ድርጅት ነው። ይሄ ድርጅት ብዙ ሰው እንዲማረር አድርጓል። በዛ ድርጅት ውስጥ ቁልፍ ሊደርሺፕ የነበረው ህወሓት ነው። ይሄ እንትን የማይተብል ነገር ነው። ግን ኢህአዴግ ነው በአንድ አጠቃላይ ግን ሀገሪቱን ሲመራ የነበረ። ስለዚህ ይሄንን ኢሜጅ ያ ዶሚኔቲንግ ፋክተር ደግሞ አት ዋን ፖይንት አቶ መለስ ነበሩ። በጣም እንደ አንድ ሰው ድርጅት የሆነበት ጊዜ መጥቶ ነበር። የአንድ ሰው ድርጅት የሆነበት ጊዜ ከዛ ከታድሶ በኋላ ኦልሞስት የአንድ ሰው ድርጅት የመሆን ሁሉም እየተቀበሉ እሳቸውን የሚሉትን እየተቀበሉ እያንጨበጭቡ የሚሄዱበት ሁኔታ ነው። በዛ ምክንያት ከትግራይ ጋር አሶሺየትድ ሆኖ ሊሆን ይችላል። ያን የትግራይ መሪ ነው እኮ እንደዚህ የሚያደርግ ነው ያለው። ግን አንዳንድ ጊዜ ሲታይ አሁን ህወሓትን ካልደገፋችሁ ሌላው አይፈልጋችሁም እያሉ ፕሮፓጋንዳም ጭምር ይሰራባቸው ነበር ተብሎ እንደዚህ አይነት ሁኔታ እንደዛ ኢሜጅ ፈጥሯል፣ መማረር ፈጥሯል። ቁልፍ ተዋጮች ደግሞ ህወሓቶች ናቸው የሚል ነገር ያሳድራል። ይሄ እንዳለ ሆኖ በትግራይ አካባቢ የነበረው እኛ እንኳን ስንደራጅ አረና ብለን ስንደራጅ ያው የህወሓት አመራሮች እዛ የነበሩት ትግራይ ሁለት ድርጅት መሸከም አይችልም ነው ያሉት። ከህወሓት ውጭ ሌላ ድርጅት ሊኖር አይችልም ብሏል። ይሄ ትክክል ነው።
ይሄ ማለት ምን ማለት ነው? ያ ህዝብ መብቱ እንዳይጠቀም ማፈን ነው። እና ያ ማፈን ደሞ በህወሓት ላይ ነው፣ ዞሮ ዞሮ በህወሓት ላይ ነው ጥላቻና ምሬት ያሳደር የፈጠረው። አሰንተሰቴ ግን ህግ ፈቅዶ እኛም ተደራጀን ገባን። እኛንም ሊያሰሩን አልቻሉ። እነዛ ወጣቶች እየገደሉ እያሰሩ አንዳንዶቹ አካላቸው የጎደሉ ማለት ነው። አሁን በቴሌቪዥን እንደዚህ ተሰራ እንደዚህ ተደገመ ተብሎ ይቀርባል። ይሄ በእነዚህ አራት ሰዎች ብቻ የሚገለጽ አይደለም። እኛ ጋር እንኳን በአጭር አመታት ስንት ሞተዋል፣ ስንት አካል ጎድሏል፣ የኛ አባላት ማለት ነው። ስለዚህ ኢህአዴግ እንትን ነው አን ዴሞክራቲክ ስለሆነ የራሱን ስልጣን የማስጠበቅ ሂደት ብቻ ይዞ ይሄድ ስለነበረ ህዝቡን በድሏል በተለያየ መንገድ። ይሄ ደግሞ አንድ ሩሊንግ ክላስ አንድ ስልጣን ላይ ያለ ኃይል የተለመደ ነው አሰራሩ። ይሄ በኃይል መግዛት፣ ማሰር፣ መጨፍጨፍ፣ እምቢ ካለም መግደል መግደል ማልኳለ። ይሄ ስልጣን ብቻ ከሆነ ሐሳቡ አንድ ገዢ የማያርገው ነገር የለም። ስልጣኑን ሜንቴን ለማድረግ አማራም ይሁን ትግራይም ይሁን ኦሮሞም ይሁን በንሻንጉልም ይሁን ስልጣን ሜንቴን ማድረግ ከሆነ ሐሳቡ ያንን ሜንቴን አንድ ዴሞክራቲክ የሆነ ስርዓት ዋናው ተልእኮ ስልጣን ላይ መቆየት ህዝቡን እያፈነ እስከሆነ ድረስ ማሰርም አለ መግደልም አለ አካል መግደልም አለ ማፈን እንዳትናገር ነፃ ድርጅት አለመፈቀድም አለ። እነዚህ ትላልቆቹ እስከ ትናንሾቹ ጥበቦች በሙሉ ነው የሚጠቀሙት። ስለዚህ ህወሓት ኢህአዴግም እንደዛ ነው ያደረገው። አሁን እንግዲህ አንዳንድ ቦታ ያው ኢትዮጵያ የሁሉም ሀገር ነች። ትግራይ ውስጥ ኖሩ አንድ ሰው ትግራይ ተወላጅ ሆኖ የትኛውም ክፍል ላይ ኖረ ሙሉ ትግራይ ላይ ያለው መብት ሌላው ክፍል ላይ መብት ሊኖረው ይገባል። ነገር ግን አሁን ሰዎች ከትውልድ አካባቢያቸው ውጪ በሚሆኑበት ጊዜ ተሳቀው እንዲኖሩ የሆነበት ጊዜ አለ እና አንዳንድ ቦታዎች ላይ እንደዚህ ፕሮፓጋንዳዎች አሉ። ይሄንን አስተሳሰብ ለመቀየር ነው አሁን እየተሰራ ያለው። ምክንያቱም ኢትዮጵያ ጋር ሀገር ከሆነች አንዱ አንዱን መጠበቅ አለበት። ያንዳችን ህልውና በሌላችን ላይ የተያያዘ ስለሆነ ነገር ግን ይሄኛው አካሄድ አሁን አንዳንድ ሰዎች ከትግራይ ደውሉና የትግራይ ተወላጆች ላይ ብቻ ነው ትኩረት እየተደረገ ያለው የሚሉት ነገር አለ። ይህንን ሰምቶ ያውቃሉ ሰው? አሁን ያለው አካሄድ እንዳልኩ ነው። ሆሊስቲክ ከሆነ በሆነ መንገድ ካልተሄደበት እና ደግሞ ግልጽነት ባለው መንገድ ግልጽነት ህዝቡ ግልጽ እንዲሆንለት መደረግ አለበት። ካልሆነ ለትርጓሜ እንትን መንገድ ይከፍታል፣ ለትርጓሜ መንገድ ይከፍታል። እኔ በበኩሌ ፌዴራሊዝም በዴሞክራቲክ በሆነ መንገድ ኢትዮጵያ ውስጥ ተተግብሯል የሚል እምነት የለኝም። አንድ ዴሞክራቲክ የሆነ እንትን መንግስት የራሱን ኢንተረስት የራሱን እድሜና ራሱን ጥቅም ለማስጠበቅ በሚያስችለው መንገድ ነው እንትን ያደረገው። ይሄ የፌዴራሊዝም ስርዓቱን እንዲሄድ ያደረገው በዚህ ምክንያት ቁርሾዎች ተፈጥሯል፣ ቅሬታዎች ተፈጥሯል። ዴሞክራቲክ በሆነ መንገድ ቢሄድ ኑሮ ይሄ ፌዴራሊዝም በቋንቋ፣ በባህል፣ በታሪካዊ አኗኗርና ስነ አእምሮ መሰረት አድርጎ የተደረገው ክለላ ዴሞክራቲክ በሆነ መንገድ ግልጽነት ባለው መንገድ ህዝቦች ራሳቸው ወስነው ራሳቸው ተወያይተው ራሳቸው የሚመራቸውን መርጠው ሲያወርዱም ራሳቸው እያመረጡ እያወረዱ ሲሾሙም ራሳቸው እየሾሙ ሌሎች የዴሞክራሲ ተግባራትም እየተገበሩ የመናገር ነጻነቶች፣ የመደራጀት፣ የመጻፍ፣ የምናምንም ተግባር ላይ የዋለ ቢኖር ኖሮ ይህንን ሁሉ ፍልስልስ አሁን ያለው አይፈጥርም ነበር ባይ ነኝ። ይህ እንዳለ ሆኖ ግን አሁን ደግሞ እንደዚህ አይነት ነገር ሲፈጠር በጥንቃቄ መያዝ አለበት። አሁን
ሁላችንም ኢትዮጵያውያን ኢትዮጵያውያን በፈልግነው መንገድ መኖር እንችላለን። ህገ መንግስቱም እኮ ይላል አለ እኮ ህገ መንግስት ላይ ማንም ሰው በክልሉ ወጥቶ በሁሉም በማንኛውም አቅጣጫ የኢትዮጵያ ንብረት ማፍራት ኖሮ መመስረት ይችላል እኮ ይላል። ይሄ አሁንም ይባላል ያንንም አለ ጽሁፉም አለ። የቸገረው ያልሆነው ተግባር ላይ ያልዋለው ያ ነገር ዲሞክራቲክ በሆነ መንገድ ሊተገበር ስላልቻለ ነው። ደግሞ በሂደት ያንን ዲሞክራሲና ያንን አንድነትን መንፈስና ስሜት እያጠናከረ መሄድ ስርዓት አልነበረም። ከፋፍሎ የመግዛት እድሜ ለማስረዘምም የመከፋፈል ስርዓት እንዲሆንም ተጠቅሞበታል ኢህአዴግ። ስለዚህ ይሄ ሁሉ ችግር ስለነበረው ነው አሁን ችግር የተፈጠረው። አሁን ያለው ችግር ደግሞ በዚህ በቀላል መንገድ የሚፈታ አይመስለኝም። ማለት እንደዚህ ነው የምንፈልገው በሚል ንግግርና አካሄድ አይፈታም። ሴትል ዳውን ቁጭ ብሎ መታየት አለበት። ቁጭ አንድ ግልጽነት መኖር አለበት። ለምሳሌ ኢንሴኩሪቲ ለምሳሌ ትግራይ ላይ የኤርትራ ተከፍቷል። መከፈቱ ለህዝብ ጠቅሟል፣ ለህዝቦቹ ጠቅሟል። ግን አሁን ለጦርነት የዳረገን ነገር እንዴት ሆነ? ያኔ ጦርነት ምክንያት የሆኑ ነገሮች እንትን እንኳን ባድም እኮ አይደለች ምክንያት የሆነችው ያ የኢኮኖሚ ትስስራችን፣ የፋይናንስ ትስስራችን፣ የንግድ ትስስራችን የዚህ ገብቶ ጣልቃ ገብቶ የሰው ማሰርና ማጥፋት ሁኔታ እኮ ነው ወደዛ የመራው። ኤርትራ የኤርትራ ሻዕቢያ እዛ ሆኖ ኢትዮጵያንም ለማስተዳደር ይሞክር ስለነበረ እኮ ነው ወደዛ ያመጣል። ስለዚህ ምን ሴኩሪቲ ያለው ያ ነገርስ እንዴት ሆነ? ያድሮ ወደ ጦርነት የመራን ነገር ምን ተደረገ? ተስማምተናል ጥሩ ነው ያለ ነው ይባል የተባለ ነው አሁን ግን ለኢትዮጵያ ህዝብ ለትግራይ ህዝብ በእንደዚህ አይነት መንገድ ስርዓት ባለው መንገድ ግንኙነታችንን እያዳበርን ያለ ነው የሚል ግልጽ የሆነ ነገር መነገር አለበት። ኡፈይ እንዲል ሰው። ሁለተኛ ከሌሎች ሀገሮች የሚደረገው ያለው ትስስርም ለምሳሌ ከግብጽ፣ ከሳዑዲ፣ ከኳታር አይደለችም ከዱባይ ጋር ከነዚህ ጋር ታሪካዊ ትስስራችን ይታወቃል። ታሪካዊ ቁርሾ ያለን አገሮች ነን። የኛ ወዳጆች ናቸው በታሪክም በአሁንም የሚባሉ አይነት አይደሉም። ይሄን አይነት ኢንተራክሽን ሲደረግ ሰው ስጋት ይፈጥርበታል። ምንድናቸው እነዚህ? ምን ያረግነ ነው የሚል ጥያቄ ያስነሳል፣ ኮንፊዥን ያስነሳል። ስለዚህ ኮንፊዥኑ እንዳይፈጠር እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ተብሎ ድርድሩና እንትኑ የተግባቡበት ነጥብ ለኢትዮጵያ ህዝብ ግልጽ መሆን አለበት። ሽልማት ይሰጣል። ለምሳሌ ምን ስለተደረገ ነው የሚለው ህዝቡ ምንድነው ስለ የሚጠቅመን ለኢትዮጵያ የሚጠቅም ስራ ተሰርቶ ነው ወይስ ለነሱ ጥቅም የሚውል ስራ ተሰርቶ ነው ታስቦ ነው ምንድነው ነው የሚለው ኮንፊዥን እና ስጋት ይፈጥራል። ይሄ ግልጽ መሆን አለበት። ስለዚህ እዚህ ሲታሰሩም ሰዎች በሆነ መንገድ በኮራፕሽን የሚጠረጠሩ ሰዎች መታሰራቸው ማንም አይቃወምም፣ የትግራይ ህዝብ አይቃወምም። በሰብአዊ መብት መጣስ የሚታሰሩ ሰዎች ካሉ መታሰር አለባቸው፣ አይቃወምም የኢትዮጵያ የትግራይ ህዝብ ጠቅላላ የኢትዮጵያ ህዝብ። ግን ምንድን ነው የሚለው እነዚህ ኦኬ ታሰሩ አሁን የሚታዩት ያሉት ሰዎች ያ መንግስት ምን ሲያደርግ ነበር? እንደዚህ አይነት ተግባር ሲደረግ ማን ያወጣው ፖሊሲ ይዘው ነው እንደዛ ያደረጉት? እነዚህ ሰዎች እንደዚህ አይነት ብልግና ሲፈጽሙ ምን ያደርግ ነበር ያ ኢህአዴግ የሚባል ድርጅት ወይም ኢህአዴግ አስፈጻሚ ኮሚቴ የሚባለው ምን ሲያደርግ ነበር? ማን ነው ፖሊሲውስ የሚያወጣው? ራሱ እንደዚህ አድርጋችሁ ቶርቸር አድርጋችሁ የምናምን ምናምን የሚለው ነገር ማን ነው ያወጣው? እነሱ ተጠየቁ። ኦኬ እነዛ እንደዛ አድርጉ የተባሉት ሰዎች ስለምን ይሸማሉ? ለምን ይሸለማሉ? ለምን ስልጣን ይሰጣቸዋል?
سلطان لاي كانوا دومو لمن يتطيقوا يهكو جنبر فطرال አሁን በተለይ የሱን ጉዳይ በተመለከተ ሰው ህዝቡ የሚያነሳው ጥያቄ አለ ካማራም ክልል ይሁን ኮሮሚያም ክልል ይሁን ከሌላም ክልል ያሉ ህዝቡን ሲበድሉ የነበሩ ሰዎች አንዳንዶቹ መከለ ሄዶ መሽገዋል እዛ ደግሞ ያለው መንግስት አሳልፍ ያልሰጠን ብሏል የሚባል ነገር አለና ይሄንን የሚያቆት ነገር አለ ስለዚህ ጉዳይ አሳልፍ ያልሰጠን የሚል አላቅም መስለሚለው ነገር ዝማቀው ነገር የለም ግን ዋናው ነገር ምንድነው እነሱ ህግ ነው የሚገዛቸው አገሪቱ ህግ ይግዛት መጀመሪያ አሁን ለምሳሌ አሁን በስም የተጠቀሱ ሰዎች አሉ አሁን ለምሳሌ እዚህ የመብት ተሰጥ ጉዳይ ሲነሳ ደህንነት መስሪያ ቤቱን በዋናነት ሲመሩት የነበሩት አቶ ጌታቸው አሰፋ ምክትላቸው ተይዘዋል አሁን ተይዘው በፍርድ ጉዳያቸው የታየ ነው ግን እሳቸው ሹመት ነው ያገኙት እንደውም የታየው ከዛ በኋላ ሹመት አገኙ እንጂ ለህግም አልቀረቡም ይሄ ለምን ሆነ ብሎ የሚጠይቅ የኢትዮጵያ ህዝብ አለና ይሄ ለዚህ ምንድን ነው ያሉት ምላሽ አሁን እኮ ምን መሰለ ይሄ ጌታቸው አሰፋ ወንጀል የሰራ እሱ ከሆነ የሚመራቸው የነበረ መጠየቅ የለበትም የሚል ሰው ያለ አይመስለኝም ግን ምንድን ነው ከዛ በላይ ነው ጥያቄው ነው የተባለ ያለው ከዛ በላይ ነው ጥያቄው ማለት ጌታቸው አሰፋ መንግስት እኮ አይደለም የአንድ የመንግስት ድርጅት መሪ እኮ ነው ማን ነው ድርቅ እንደዚህ ልቅ እንዲሄድ ያደርገው ማን ነው ሲስተሙ ነው ራሱ ኢህአደግ ኢህአደግ ደግሞ ህወሓቶችም አሉ ብአዴኖችም አሉ ደቡብ ህዝቦችም አሉ ቁልፍ ቦታው ላይ ማለት ነው አትሊስት ኢህአደግ ብለን አስፈጻሚው እንኳን ብንወስድ የአስፈጻሚ አባላት ማለት ነው ናቸው እና ምንድነው የሚሰሩት የነበሩት እነዚህ ምንድነው ማን ነው ፖሊሲውን ዲፋይን አርጎ እንደዛ እንዲሄድ የሚያርገው እንትና ጌታቸው እንትና ኮራፕሽን ተብሎ ተታሰረ ጀነራል ክንፈ ጀነራል ክንፈ መሪያል ነበረው ያን ሁሉ ሲሰራ ያን ሁሉ ተደረገ የሚባለው ነገር ግሮስ ነው የተቀረው ሲፈተፈት የሱ ብቻ ጥፋት ላይ ሆን ይችላል ሲበታተን ማለት ነው ሲበተን ግን እንደዛ ማርጎ ከሆነ መሪ አልነበረውም የሀገር አልነበረውም እንላለን እንዴ መሪዎች የታሉ የት ነበሩ ቦርድ አለው የቦርድ ቸርማኖችም ነበሩ ቦርድ አባላትም ነበሩ ያ የቦርድ ስልጣን ጥሶ ነው ያደረገው እሱ ወይስ ቦርዶቹ ጎን ያሉት ነው የሰራው ነገር ከዛ ባይ ዲፊኒሽን ባይ ፖሊሲስ እንደዛ እንዲሄድ እንትን ውሳኔውን የወሰነ ዳይሬክሽኑ ያስቀመጠ ማን ነው አገሪቱን እንድትበላ እንድትዘረፍ ምንድነው ቢባለው የሰብአዊ መብት መጣሻ ሰፈር እንድትሆን ያደረገ ማን ነው ማን ያ ካልተጠየቀ እነዚህ ዘመሃድ ላይ ያሉት ብቻ በመጠየቅ ፍትህ አይመጣም ችግር አይፈታም መጠየቅ ያለበት ወሳኙ አካል ኢህአደግ ነው ኢህአደግ ለስልጣኑ ብሎ ብዙ ሰርቷል ቁልፍ መሪዎች የኢህአደግ አሁንም ስልጣን ላይ ያሉ አሉ አተማቀለም የገቡ ሊኖሩ ይችላሉ ከነሱ ውስጥ አይ ዶንት ኖ ማን ለመቀለ ታዳቅም ግን ሊኖሩ ይችላሉ እነዚህ ቁልፍ ሰዎች ምን ሰሩ ነበራቸው ተብሎ መጠየቅ አለባቸው እነዚህ አይጠየቁ ማለት አይደለም ግን ዝም ብሎ እኔ ባለስልጣን ሆኜ እነሱ ሲሰርቁ ኦኬ የፈረምኩ ኦኬ ያልኩ ከነበርኩ ወይ ባልልም ስራዬን አልተወጣሁም ስለዚህ መጠየቅ አለብኝ ስለዚህ ሆሊስቲክ የሆነ አፕሮች ያስፈልጋል እንትኑ ራሱ የሰብአዊ መብት ጥሰት ጥያቄም የኮራፕሽን ጥያቄም ሆሊስቲክ ይሁን አንዱን የሚያጠቃ ሌላኛውን ችላሚል አይምሰል እንዳይመስል ብቻ ሳይሆን መሆንም ስላለበት በዛ መንገድ አፕሮች መሆን አለበት ሌላው እንግዲህ አንድ የመጨረሻ ጥያቄ ማደርገው የድንበር አካባቢ ያሉ ሰዎች ያለው ስጋት ነው በተለይ አሁን ጎልቶ ይወጣለው ለምሳሌ በኦሮሚያና በሶማሌ መካከል ግጭት ተፈጥሯል በቤንሻንጉል ጉሙዝና በአማራ መካከል ግጭት አለ
ከዚህም በላይ ደግሞ አሁን በጣም ያሰጋለ በወልቃይትና በራያ አካባቢ ያሉ ህዝቦች ናቸው። እነዛ እዛ ያሉ ህዝቦች ሲታዩ የተቀላቀሉ ህዝቦች ናቸው። አማርኛም ትግርኛም ተናጋሪዎች ናቸው። ባህላቸውም የትግራይ ባህልም የአማራ ባህልም ያላቸው ናቸው። ነገር ግን ይሄ ስርዓቱ በፈጠረው ድንበር ምክንያት ይሄ እኔ ነው ይሄ እኔ ነው በሚል ግጭት ውስጥ እየገቡና ወደፊትም ደግሞ አስጊ ተጦርነትም ለልቂትም አስጊ ሁኔታ ላይ እየገባ ነው ይባላልና ይሄንን በተመለከተ ምን አስተያየት አለዎት? አዎ መከረር የተከረረ ነው። ህዝቡ ግን አይደለም ባይነኝ እኔ ይሄ ተራው ህዝብ እኔ ወደ ትግራይ አይደለሁም ወደ አማራ ነው መሆን ያለብኝ ወይ ደግሞ አማራ ነኝ አማራ አይደለሁም ትግራይ መሆን አለብኝ በሚል እየተከረረ ነው የሚል እምነት የለኝም። ተራው ህዝብ አሁን የሰጋና የፈራ ያለው ጦርነት የተጫረብን ነው። በእኛ ስም ሆኖ ወደ ጦርነት እንዳንገባ ባካችሁ ይህንን መንገድ አስይዙት ነው የሚለው ያለው ህዝቡ። ወደ ጦርነት እንዳንገባ እርስ በራሳችን እንዳንተላለቅ ነው የሚለው ያለው ህዝቡ። አሁን ጥያቄ ሊኖር ይችላል፣ ይሄ ወደ አማራ ወደ ትግራይ ወደ ምናምን የሚል በማንኛውም መንገድ ጥያቄዎች ሊኖሩ ይችላሉ። ይሄ ፌዴራሊዝም እኔ እንደሚገባኝ ህገ መንግስቱን መሰረት አድርጎ ነው የተከለለው። ለምሳሌ ትግራይ ሲከለል ከትግራይ አስተዳደር ውስጥ የነበረውን ወደ ሌላ እንዲሄድ ተደርጓል። ትግራይ አስተዳደር ያልነበረውም ወደዚህ እንዲገባ ተደርጓል። በምን ክራይቴሪያ? በዛ በህገ መንግስቱ ባስቀመጠው ክራይቴሪያ መሰረት፣ ቋንቋ፣ ባህል ምናምን ምናምን የሚሉ ነገሮች በዛ መሰረት ነው የተካለለው። የአማራም እንደዛ ነው፣ ኦሮሞም እንደዛ ነው። አሁን ለምሳሌ ሰሜን ሸዋ ምናምን የሚባል የአማራ ክልል ተገር ነበረ። አሁን ግን በዚህ ከላለል ምክንያት ወደ ኦሮሞም ሄደ አለ፣ ወደ አማራም የቀረ አለ ማለት ነው። እንደዛ አይነት መሸጋሸጎች ተደርጓል። ስለዚህ መቀየር ካለበት ማለት ነው ይሄ ነገር ትክክል አይደለም፣ በእንደዚህ አይነት መንገድ መከለል የለበትም የሚባል ከሆነ መጀመሪያ ከህዝቡ ጋር መግባባት ያለብን ያንን ህገ መንግስት ነው ማየት ያለብን ማለት ነው። ህገ መንግስቱ እንደዛ መሆን የለበትም ሪቫይዝድ መሆን አለበት ከተባለ መጀመር ያለበት ከህገ መንግስቱ ነው፣ ህገ መንግስቱን ከማሻሻል ነው። ወይ ደግሞ ህገ መንግስቱ ተሻሻል የትናንሽ ድንበሮች ማሸጋሸ ከሆነ ህዝቡን አገናኝቶ ፌዴራል ፓርላማ ይሄ ፌዴሬሽን ምክር ቤትም አለ። ፌዴሬሽን ምክር ቤት በሚፈቅደው መሰረት ህጉን መሰረት አድርጎ ይፈታ። ካልሆነ ግን ህግ ይከበር ካላልን መጀመሪያ ህግ እያፈረስን ከሄድ ምንድነው የሚሆነው? ማንም አይቀበልም። የወሰደው ከህግ ውጭ ያንተ ነው ተብሎ የተሰጠው ይደሰታል፣ ያንተ አይደለም የተባለው ደግሞ ኡ ይላል። ስለዚህ ጦር ይመዛል። ጦር መዞ ወደ ጥሁን ወደ ውጊያ ሊገባ ይችላል፣ ወደ መፈሰስ ሊገባ ይችላል። ስለዚህ ችግር የለም አልልም እኔ፣ ችግር አለ። አካባቢዎች አንዳንዶቹ ሊሸጋሸጉ ሊስተካከሉ ይገባቸው ይሆናል፣ ግን በእንደዚህ አይነት መንገድ ግን መሆን ያለበትም ዝም ብሎ ስለፈለገ እየተነሳ ይሄ የኔ ነው ካልሰጣችሁኝ ጦር ከፍታለሁ በሚል መንገድ ግን መሆን የለበትም። መሆን ያለበት አረረም መረረም ህገ መንግስት አለ። ህገ መንግስቱ ለጊዜው ለሁላችንም የላዕላዊ ህግ ሆኖ ይስራ እና እንረጋጋ፣ ጊዜ እንስጥ። ከዛ በኋላ አንደር ዘ ህግ ሆነን ማሻሻያ እንዴት ይደረግ ስቴፕ ባይ ስቴፕ ተብሎ ኮንስትራክቲቭ በሆነ መንገድ ማለት አፍራሽ ባልሆነ መንገድ መሄድ አለበት እንጂ አሁን ለምሳሌ አንድ ኢንዲፔንደንት ኮሚሽን ይፈጠራል እየተባለ ነው። ምንድን ነው የሚያደርገው ኢንዲፔንደንት ኮሚሽን? አዎ አጥንቶ አምጥቶ ይሄ ለአማራ ነው የሚገባው ወይ ይሄ ለትግራይ ነው የሚገባው ብሎ ካለ
እሺ ለአማራ ይሰጥ ተብሎ ወይ ለትግራይ ይሰጥ ተብሎ ቢወስን አማራው ዝም ይላል ትግራይ ሲወስድበት ወይም ኦሮሞው ሶማሊ ሲወስድበት ዝም ይላል አይልም ይፈለሳል እንጂ ስለዚህ ኦኬ ችግር አለ ሰው ሳትስፋይድ አልሆነ ተቀብለናል ችግሩ ግን ህግ መጀመሪያ ገዢ ይሁን ይወሰፍ ፍላጎት አይደለም ገዢ መሆን ያለበት ህግ ገዢ ይሁን ያንን ህግ ለጊዜው ያገልግለን ከዛ እሱን ማናሻሽብልበት ሂደት ደግሞ እንጀምር ከዛ ሰው በህግ አንጻር እየተረጋጋ ህጉን ካሻሻለ በኋላ ወደ ማሻሻል ወደ መሬት ማሻሻል ደግሞ ይሄዳል ማለት ነው ስለዚህ ሲስተማቲክ መሆን አለብን ይሄ ማለት ጊዜው ሴንሲቲቭ ነው ያለው አሁን ያለው የኢትዮጵያ ሁኔታ በጣም የተሳሳ የተጎዳ አይነት ነው ያለው አንዱን አስደስታለሁ ተብሎ አንድ ነገር ቢደረግ እሳት በእሳቱ ላይ ነዳጅ መጨመር ነው የሚሆነው አንዱን ዝም ላስኝ ብሎ ደግሞ ከአንድ ጋር ሆኖ አንድ ነገር ቢደረግ ኢትዮጵያ መጻኢ ዕድሏ ነው የምታጣው ስለዚህ ይሄ እንዳይሆን መጀመሪያ ህግ ይግዛን የሚል መንግስትም ራሱ አሁን ያለው መንግስት በዚህ ብቻ ነው ምን ሄዶ ብሎ ማውጅ አለበት ከዛ በኋላ ችግራቸው ሰምተን ገብቶናል ከዚህ ተነስተን ግን አንድ እርምጃ እንደዚህ አድርገን በዚህ እርምጃ ደግሞ ወደዚህ እንደርሳለን ብሎ ማስረዳት አለበት እንጂ በአማራም በኩል አንድ ጥያቄ በኦሮሞም በኩል አንድ ጥያቄ በቤንሻንጉልም አንድ ጥያቄ አማራን ለማስደሰት ለአማራ ነው ተብሎ የቤንሻንጉል ቢሰጥ ቤንሻንጉል ጸጥ አይልም ውከት ነው የሚፈጠረው ስለዚህ አፕሮቹ መስተካከል አለበት ይሄን አፕሮች ዲዛይን ለማድረግ ደግሞ ብቻውን ያደግ አሁን ያለው አማራሪ ያደግ ሊያርገው አይችልም መግባባት አለበት ከምሁራኖችም ከአዋቂዎችም ከፖለቲካ ድርጅቶችም ጋር መወያየት መመካከር አለበት ድሮም እኮ ያደገ ወደቀው ብቻህን ይሄ ችግር ከ ይሄ ጥልቅ ተሐድሶ ምናምን ከመሆኑ በፊት የነበረው ሁኔታ ብቻን መፍታት አትችልም አሳትፍ ድርጅቶችን አሳትፍ ምሁራኖችን አሳትፍ አዋቂዎችን አሳትፍና አብረን የሀገራችንን ችግር አብረን ምንፈታበት ሁኔታ እንፍጠር ተብሎ ነበር አልሰማ ብሎ ነው ከዛ መጨረሻ ላይ ውስጡ እንትን ተፈነቀለ እና ይሄ ኃይል መጣ ይሄም ኃይል ራሱ እኔ እንትን ባያስድ አይደለሁም ግን ብቻውን ሄዶ ችግሩን አይፈታውም የሚል እምነት ግን አለኝ ስለዚህ ዋይስ የሆነ ግን አሁን የጠቅላይ ሚኒስትር አብይ አህመድ አካሄድ ያስፈልጋል የመንግስታቸው አካሄድን በተመለከተ አሁን እርሱ እንደሚሉት የብዙ አካላትን ተቃዋሚዎችን ሳይቀር በኢህአዴግ በጣም ተቃራኒ የሆኑ የነበሩ ሰዎች ሳይቀር እየተካተቱ አይደለም ያይታዩት ይሄማ ገብቷል አገር ውስጥ ገብቷል ባይኔ አሉ በህግ ምን እየሰሩ ነው? ለምሳሌ አሁን ተቃዋሚ ማን ነው የምርጫ ቦርድን በተመለከተ የፍትህ ስርዓቱን በተመለከተ በፊት ማይታሰቡ ሰዎች ናቸው ወደ ስልጣን የመጡት ይሄንን እንዴት ያውታል? ሰዎች ወደ ስልጣን የመጡት የማይታሰቡ ከዚህ በፊትም እንትን የነበሩ ሁኔታውን በደንብ ያነቡ የነበሩና መስተካከል እንዳለበትም ሐሳባቸውና ስሜታቸው ውስጥውን የገለጹ ሰዎች ናቸው ግን አንድ ኢንዲቪጁዋል አንድ ግለሰብ የቦርድ ምንድነው የምርጫ ቦርድ ሊቀመንበር አርጎ ማስቀመጥ አንድ ግለሰብም የጠቅላይ ፍርድ ቤት ኃላፊ አርጎ ማስቀመጥ እንዳደለም መጨረሻ አይደለም አንድ ነው እሱ አንድ ብቻውን ምንም ያርገው የለም ሆሊስት ለምሳሌ የተቃዋሚዎች ጥያቄ ምርጫ ቦርድ ታማኝነቱ ለጠቅላይ ሚኒስትሩ መሆን የለበትም ነው የሚሉት የሚባለው እና ነፃና ገለልተኛ መሆን አለበት ነው የሚባለው ነፃና ገለልተኛ ማድረግ ማለት አንድ ሰው ጥሩ የነበረው ሰው ድሮ ተብሎ ማስቀመጥ ማለት አይደለም ራሱ የሚቀመጠው ያለው በጠቅላይ ሚኒስትር ነው በኢሃደግ ነው የሚቀመጠው ያለው አሁን አልጀንሱ ለማን ነው የሚሆነው
እሷ ኢንዲፔንደንት ሰው ናት እንደ ድሮዋ ከቀጠለች ለማንም እንትን አታረግም ብዬ ነው ማምነው ይሁን እንጂ እስከ ሰሾም ድረስ ለማን ነው ተጠያቂነት ለጠቅላይ ሚኒስትሩ ነው ስለዚህ ይህንን ሁኔታ ብቻ አይፈታውም ነገሩ የጋራ ነጻና ገለልተኛ የሆነ ኮሚሽን መፈጠር አለበት ደግሞ ይሄ ኮሚሽን ላይ ጥራ ብቻ አይደለም ታችስ ዞን ያሉት ታች ያሉት ለምሳሌ ትግራይ ከሄድ በካድሬ ተሞላ ነው በአባላት ተሞላ ነው እዚ አጤነኛ የምርጫ ቦርድ አለና ትግራይ ውስጥ ይኖራል ማለት ነው እንዴት አርገህ ነው የምትፈነቅለው መፈንቅል አለብህ ኦሮሞም የኢሃደግ አባል 7 ሚሊዮን አባል ያለው 8 ሚሊዮን አባል ያለው እኮ ነው ኢሃደግ ይሄንን የሚያፈርስ ለውጥ ነው የሚያስፈልገው ኦቨርሆሊንግ ነው የሚያስፈልገው ወይዘሮ አረጋሽ አዳነ ይሄንን ቃለ ምልልስ ፈቃደኛ ሆነው ስለሰጡን በኢትዮጵያ ህዝብ ስምና በጣቢያችን ስም ላመሰግነው ተወዳለሁ እግዚአብሔር ይስጥልኝ እሺ እኔም አመሰግናለሁ እድሉ ስለሰጣችሁኝ ተመልካቾቻችን ስትከታተሉ የቆያችሁት በናው ቴሌቪዥን ብቻ የሚተላለፈው ነፃ ውይይት ነበር ከወይዘሮ አረጋሽ አዳነ ጋር ያደረግነው ቆይታ በጣም ቆንጆ ጊዜ ነበር ጥሩ ምክር ከሳቸውም ተቀበለናል ወደ ኋላ መለስ ብለንም የኢትዮጵያን ታሪክ ተመልክተናል ከቀሪ የናው ቴሌቪዥን ጋር አብራችሁን ቆይታ እንድታደርጉ እየጋበዝኳችሁ በተረፈ በዚህ ውይይትም ላይ ወይም ደግሞ በዚህ ፕሮግራም በሚቀርቡት ላይ በማንኛውም ጥያቄ ካላችሁ በስልክ ቁጥራችንና በፌስቡክ አድራሻችን በተለይ በፌስቡክ አድራሻችን እየገባችሁ ያመለጧችሁን ዝግጅቶች ሁሉ መከታተል ትችላላችሁ አሁን የናው ቴሌቪዥን ዝግጅቶች ይቀጥላሉ ውይይታችን በዚህ አጠናቀናል አብራችሁን ቆዩ ሰላም